ሰላም፣ እንዴት ናችሁ ያቢ ሚዲያ ቤተሰቦች? ዛሬ ቲክቶክ ላይ አካውንታችን ዋርኒንግ ብሎ ለምጣብን ሰዎች ደግሞ እንዴት በቀላል መንገድ አካውንት ዋርኒንጋችንን ማየት እንችላለን፣ በምን ቪዲዮ ደግሞ ዋርኒንግ እንደመጣብን ደግሞ በጣም በቀላል መንገድ አሳያችኋለሁ ማለት ነው። እንደምታዩት አሁን እኔ አካውንት ዋርኒንግ የተላከብኝ 1, 2, 3 በአራት ቪዲዮዎች ናቸው። እነዚህ ቪዲዮዎች ደግሞ ራሴ የሰሯቸው የራሴ ቪዲዮዎች ናቸው። ምንም የሰውን የቀላቀልኩ ቪዲዮ የለም። ግን እነዚህ የመጣበትን ምክንያት አንድ ባንድ ላሳያችሁ ማለት ነው። እዚች ጋር እንደምታዩት በቀን 0907-2222 ይላል። እዚች ጋር ደግሞ በቀን 9072222 በ26042022 ላይ ደግሞ የተላከብኛለ በ21 01 እዚህ ጋር በ01 በ04 2022 ላይ አራቱ ተልኮብኛል ማለት ነው። በምን መንገድ እንደተላከብኝ ደግሞ እዩት፣ እዚህ ጋር ላሳያችሁ። አንድ በአንድ ከፍቼ የመጀመሪያውን ከፍተን እንየው። እዩት፣ አንዴ ትንሽ ያስቸግራል። እስኪ ከፍትልን ድረስ እንጠብቀዋለን። እዩት፣ እዚህ ጋር ነጻ መደወያ የሚል ነበር የሰራሁት፣ እሱን አሁን አጥፍተውብኛል። እዩት፣ አንደኛው ይሄ ነው። ሙሉ መረጃውን አምጥቶልኛል ራሱ። ሲሞር ብንለው ሙሉ ነገሩን አንድ በአንድ ያመጣዋል ማለት ነው። እንደዚህ መጥቷል ማለት ነው። የመጀመሪያው ሁለተኛዬን ደግሞ ላሳያችሁ፣ እዚህ ጋር የመጣበትን ላሳያችኋል። ኔትወርኬ ነው ትንሽ እስኪ ከፍትልኝ ድረስ። ይኸው ይኸው ኮንተንት ቢ ሪስተርድ ይለኛል። እዚች ጋር እንደምትወታው ኮንተንት ነው ካኖት ቢ ይላል። ስለሆነ አሁን እዚች ጋር ነጻ መደወያ በሚል የተጠቀምኩ ነው። ድጋሚ ራሱ ቪዲዮ ነው። ሁለቱም ቪዲዮዎቼ ራሴ መልሼ አፕሎድ ሳደርገው በተደጋጋሚ የላከብኝ ማለት ነው። ሁለቱ ቪዲዮዎች አሁን ተመሳሳይ ናቸው። ምንድነው ችግሩ? ከኋላ ባክግራውንድ ሙዚቃ ስለተጠቀምኩ ነው ኮፒራይት ዋርኒንግ የላከብኝ ማለት ነው። ሶስተኛውን ደግሞ ላሳያችሁ። ያው ቪዲዮ ሪሙቭ አድርጎብኛል፣ በቃ አጥፍቶብኛል። ፓስፖርት ፎርም አሞላል ነው፣ የኢትዮጵያ ፓስፖርት ፎርም አሞላል። ኦንላይን ላይ እንዴት እንደምንሞላ የሰራሁት ነበረ፣ እሱን ሪሙቭ አድርጎብኛል ማለት ነው። ይህን አንዳንዴ የማይቀበላችኋለ ስለሆነ ሁላችሁም ብዙ ጊዜ የምትጠቀሟቸው እንደዚህ ቲክቶክ ላይ ቪዲዮዎች የምትጠቀሙትን በጣም በቀላል መንገድ ከኮፒራይት ነፃ የሆኑ ሙዚቃዎችን እንዴት እንደምታገኙ በሌላ ቪዲዮ አሳያችኋለሁ። አሁን ግን ይህን ቪዲዮ ወይ ይህን አካውንት ዋርኒንጋችንን እንዴት በቀላል መንገድ እንደምናውቀው ላሳያችሁ። በመጀመሪያ ደረጃ ሁላችሁም ወደ ቲክቶክ ፕሮፋይላችሁ ጋር ትገባላችሁ። ከገባችሁ በኋላ እዚህ ጋር ፕሮፋይል የሚለው አለ። ፕሮፋይል የሚለውን ትጫኑታላችሁ። ከዛ እዚች ጋር አካውንት ዋርኒንግ የሚለውን ትጫኑታላችሁ። በቀይ ምልክት ያለውን ስትጫኑት ያው እንደዚህ ይመጣላችኋል ማለት ነው። ያው የከፈተልኝ ነው፣ አንዲት ሰርች እያደረገልኝ ስለሆነ ነው። ለሰከንዶች ያህል እንጠብቀዋለን ማለት ነው። ከ10 እስከ 15 ሰከንድ እንጠብቀዋለን ማለት ነው። አንዴ ሙሉ ሰርች አርጎልን እስከሚያመጣልን ድረስ ከ10 እስከ 15 ሰከንድ እንጠብቀዋለን ማለት ነው። ሁላችሁም ይህን ቪዲዮ ሁላችሁም ላይክ፣ ለላቢ ሚዲያ ዩቱብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ሁላችሁም ያው ድጋሚ አካውንት ዋርኒንግ የሚለውን እንጫ ነው። ያው ሰርች እያደረገልኝ ነው። ያው እንደምታዩት ከፍቶልኛል ማለት ነው። እንደዚህ እያደረግን ሁላችንም አካውንት ዋርኒንግ የመጣብንን በጣም በቀላል መንገድ ማወቅ እንችላለን ማለት ነው። እንደዚህ በጣም በቀላል መንገድ እንዴት ደግሞ አካውንታችሁን ዋርኒንግ ሪሙቭ እንዴት እንደምታደርጉ የሰራሁት ቪዲዮ አለ፣ እየገባችሁ ማየት ትችላላችሁ። ከዚህ ቪዲዮ ስር ደግሞ ዲስክሪፕሽን ስር ላይ ደግሞ ሊንኩን አስቀምጥላችኋለሁ፣ እየገባችሁ ማየት ትችላላችሁ ማለት ነው። ብዙዎቻችሁ የሰውን ቪዲዮ ባትጠቀሙ ከምንም በላይ ተመራጭነት አለው። ባትጠቀሙ ከምንም በላይ ቆንጆ ነው ብዬ አስባለሁ። እና ሙዚቃዎችንም በጣም መጠንቀቅ አለባቸው። እኔ ይዩት ከ30,000 በላይ ፎሎወርስ አለኝ፣ ከ95,000 በላይ ላይክ አለኝ፣ ከ600,000 ቪው አለኝ። ይዩት እንደምታዩት አሁን ይሄ ቻናሌ በቃ ዋርኒንግ ነው ያለው። አመልክቻለሁ፣ ግን ካመለከት ወደ 2 ወር ሆነኛል መልሳቸው ስላልመጣልኝ እየጠበቅኩ ነው ማለት ነው። እናንተም ደግሞ አካውንት ዋርኒንግ ብለውባችሁ ኢሜይል ታደርጋላችሁ ወይ ለቲክቶክ ኮሚኒቲ ጋይድ ማመልከቻ ታስገባላችሁ፣ እስኪ መልሱላችሁ መጠበቅ ትችላላችሁ ማለት ነው። ቤተሰቦቼ ሁላችሁም እንደዚህ እያደረጋችሁ አካውንት ዋርኒንግ የመጣባችሁን በጣም በቀላል መንገድ ማወቅ ትችላላችሁ ማለት ነው። አቢ ሚዲያ
ዩቲዩብ ቻናልን ሰብስክራይብ ማድረጋችሁ እንዳረሱ ወይ ቪዲዮ ላይክ ማድረጋችሁ እንዳረሱ ለሌላ ሰው ደሞ እንዲደርስ ሼር ማድረጉት በሌላ ቪዲዮስ ከመነገናኝ ሰላማችሁ ይብዛልኝ ቤተሰቦቼ።